የሚጎለ ነገር የለም። ሄጄ ቡና ለቅሜ አንድ ኩንታል ቡና ብሽት ለአመት በጀት ይሆነኛል። አሁን እንጀራ ስንበላ ወይም በሸክላ ድስት የተሰራ ወጥ አጣጥመን ስንበላ ዝም ተብሎ አይደለም፣ በጣም ዋጋ የተከፈለበት ማቴሪያል ነው የምንጠቀመው ለማለት ፈልጌ ነው። ምንም አይርበኝም አይጠማኝም፣ እንደፈለግኩ ተዝናንቼ መኖር የምችልበት ሁኔታ ነው ያለው። እነዚህ ባለሙያዎች በቃ እድሜ ልካቸውን ይህንን በመቆፈር ነው ህይወታቸውን እየገፉ ያሉት። ምንድን ነው አንቺ መሰሪው? በሼ ነው። በሼ ምጣድ? ምጣድ ነው መሰሪው? ምጣድ ነው። ስንት ነው አንቺ ደግሞ ምጣድ የምትሸጪው? አንድ ምጣድ 20 ብር ነው። 20 ብር? አዎ። ይሄ የምንድን ነው? ይሄ ምንድን ነው የሚሰሩበት? በዚህ ምጣድ? በዚህ ቆንጆ ምጣድ ይሰራል ማለት ነው? የእንጀራ ምጣድ። አንድ ሞተር 6 ሰው ነው ጭኖ የሚሄደው። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የሀሌታ አንድ ቤተሰቦች እንደምን አላችሁ? ሀሌታ አንድ 4 ነጥብ ተጀምሯል። በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። ክቡራትና ክቡራን፣ ባለፈው ስለ አስመራ ከአስመራ ማለፌ ስለ ምጽዋ ስለ አጠቃላይ ኤርትራ የተለያዩ ፕሮግራሞች ለእናንተ ማቅረብ ይታወቃል። አሁን ደግሞ አንድ እጥር ምጥን ያለች ፕሮግራም ላቀርብላችሁ ፈልጋለሁ። ይህ ፕሮግራም የሚያጠነጥነው እኔ ተወልጄ ባደግኩባት መንደር ላይ ይሆናል። እኔ ተወልጄ ያደግኩባት መንደር ሾኔ ትባላለች። ሾኔ ማለት ደቡብ ኢትዮጵያ በሚባለው በአሁኑ አስተዳደር ክልል ውስጥ ሆኖ ሾኔ ከተማ የምትባል ከተማ አለች። ከሾኔ ከተማ ቤታችን የ10 ደቂቃ መንገድ ነው በእግር እና ስለ ሰፈራችን ጥቂት አስቃኛቸዋለሁ ማለት ነው። እንግዲህ በሰፈራችን ድሮ ስናድግ እንደ ኢትዮጵያዊ ነው ያደግነው። አፈር ፈጭተን ዋኝተን ፈረስ ጋልበን ሁሉን ነገር ማንኛውም ኢትዮጵያ የሚያደርገውን ነገር አድርጌ ነው ያደግኩት እኔ ማለት ነው። እና ቤታችን ከከተማ ወጣ ይላል። ጋራ ስር ነው ያለው ቤታችን፣ በቪዲዮ ላይ ትመለከቱታላችሁ። እንግዲህ እዚህ ጋራ ስር ነው የኔ ትዝታዬ አብዛኛው ያለው። እንግዲህ ጓሯችን ቡና አለ፣ በመቶዎች የሚቆጠሩ የቡና ዛፎች አሉ፣ እንሰት አለ፣ ጤፍ አለ፣ ሁሉ ነገር አለ። ያው ደቡብ ለምለም ነው። የኛ ብቻ አይደለም፣ የኛ ግቢ ብቻ አይደለም። የትም በተሄዱ ደቡብ ላይ የምታዩት ነገር ሁሉ ለምለም ነው። አቮካዶ አለ፣ ማንጎ አለ፣ የሌለ ነገር የለም በአጠቃላይ። እና ቤታችን በጣም ደስ የሚል ቦታ ነው ያለው። እናትና አባቴ አሁን ያሉበትን ቦታ ነው እያሳየኋችሁ ያለሁት። ስለዚህ እዚህ ሄድኩት ከአንድ ወር በፊት። እዛ ሄጄ እንዳጋጣሚ ቀርጸን የመጣነውን ነገር ነው የምናስቀኛችሁ። ሙሉ በሙሉ ሆን ብለን የቀረጽነው ነገር አይደለም። በነገራችን ላይ ክቡራትና ክቡራን፣ እንግዲህ ሰፈራችን ይህን ይመስላል። ይህን ባልናገር ደስ ይለኝ ነበር፣ ግን አንዳንዴ መናገር ያስፈልጋል። የምንናገረው ለምንድን ነው? አንዳንድ በጦርነት ያደጉ ምድረ በዳ ላይ ተወልደው ያደጉ እኛ ምግብ በልተን እንደማናቅ ሀገር እንደሌለን ከዛፍ ላይ እንደወረድን የሚያስቡ ሰዎች አሉ። ለእነዚህ ሰዎች እንዲያዩት ብለን ነው። በተለይ በላይ ይህ ጦርነት ካለቀ በኋላ ምን ሰርተህ ትበላለህ ብለውኝ ብዙ የወንበዴ ደጋፊዎች ስልክ ይደውሉልኛል እኔን ለማናደድ። እኔ በጦርነት አይደለም ያደግኩት፣ በሰላም ነው። ስንዋኝ፣ ስንበላ፣ ስንጠጣ፣ ወተት በጆክ ስንጠጣ ነው ያደግ ነው። ቂቤ ጭንቅላታችን ላይ የተቀባን ቂቤ እናቴ እንዲህ የጠፈጠፈች ጥሬ ቅቤ እየዋጥኩ ነው ያደግኩት። በትኩስ ወተት ሲታለብ ነው ቆመን የጠጣን ያደግ ነው። እና ጦርነቱ ቢያልቅ ለእኛ ደስታችን ነው። በጦርነት የምናገኘው ነገር የለም። ጦርነቱ ሲያልቅ ኢትዮጵያና ኤርትራ በሰላም ይኖራሉ። 4 ነጥብ። በጦርነት የምትነግዱ ሰዎች ከአሁን በኋላ አትራፊ አትሆኑም። እኔ ልንገራችሁ ግልጹ፣ ይህ ጦርነት ካለቀ በኋላ ወደ ልማት ነው የምንሄደው፣ ወደ ልማት። እኔ የጦርነት ጡረተኛ አይደለሁም። ጦርነትም አልፈልግም። የጦርነት ዜናዎችን መስራት ሰልችቶኛል። 4 ነጥብ። ስለዚህ ምንም የሚጎለ ነገር የለም። ሄጄ ቡና ለቅሜ አንድ ኩንታል ቡና ብሸጥ ለአመት በጀት ይሆነኛል። እንሰት አለ፣ አቮካዶ አለ። ምንም ነገር ምንም አይርበኝም አይጠማኝም፣ እንደፈለግኩ ተዝናንቼ መኖር የምችልበት ሁኔታ ነው ያለው። ይህን ለጠላቶቼ እነግራችኋለሁ። ለወዳጆቼ ደግሞ ሰፈራችንን እንድትቃኙ ስለምፈልግ አሳያችኋለሁ።
ክብራትና ክብራን እንግዲህ ከዚህ ወደ ሁለተኛው ክፍል ስመለስ ደግሞ በሁለተኛው ክፍል ማስቀኛችሁ ከቤታችን ማዶ ፍለፊት ጋራ ለኛ ከብቶች እዛ ነው የሚውሉት። ከዛ ይወርዳሉ ግቢ ይገባሉ። ብዙ ነገር አለ። ብዙ ስለ ፋሚሊ ጉዳይ ማውራት አልፈልግም። ያለውን ነገር ነው ነግራችሁና ከቤታችን ፍለፊት እንትን አለ፣ ጋራ አለ። ጋራው ስር ከልጅነታችን ጀምሮ ሸክላ የሚሰሩ ሰዎች ይቆፍራሉ። አፈር እየቆፈሩ ምጣድ፣ ድስት፣ የተለያዩ ነገሮች ይሰራሉና በጣም የማይረሳኝ ነገር ምንድነው፣ አንድ ጊዜ ከትምህርት ቤት መጥቼ ሸክላ የሚቆፍሩ የሸክላ ባለሙያዎች ሲቆፍሩ ተነዶባቸው እንዳለ ውስጥ እንደ ዋሻ ነገር ነው የሚቆፍሩት። 2 ሜትር 3 ሜትር ድረስ ወደ ውስጥ ይገባሉ። ተነዶባቸው ሄጄ አንዷን ጎትቼ አውጥቼ ህዝብ ሰብስቦ እንደገና ውስጥ የቀሩትን ሁሉ ቆፍረን ያወጣንበት ጊዜ አለ። በአጠቃላይ ደስ የሚል ሰፈር ውስጥ ነው ያደግኩት። ሰፈራችንን እንግዲህ እንድትቃኙ ፈልጋለሁ። እንግዲህ ክብራትና ክብራን ይሄ እንደምትመለከቱት ዋሻ ነው። በጣም ሰፊ ዋሻ ነው። አሁን ገብቼ ባሳያችሁ ደስ ይለኛል፣ ግን ውስጡ በጣም ረግረግ ሆኗል፣ ጨቅይቷል። ለዛ ነው ማልገባበት። እንግዲህ ሸክላ የሚያመርቱ የኢትዮጵያውያን ወገኖቻችን በዚህ መልክ ነው እንግዲህ አንድን ድስት ወይም ምጣድ አዘጋጅተው ለኛ ተጠቃሚዎች የሚያቀርቡት። እንግዲህ በጣም አድካሚ ስራ ነው። ተመልከቱ እንግዲህ ይሄ ከላይ ሰርፌሱን ታዩታላችሁ፣ ሳር ነበር። ይሄንን ሁሉ ቆፍረው ነው አለት ፈልፍለው ነው ልክ እንደ ወርቅ ማዕድን ውስጥ ድረስ ገብተው ነው የሚያመርቱት ማለት ነው። እንግዲህ ከዚህ ቢያንስ ወደ 2 ሜትር አካባቢ ይሆናል ውስጡ 2 ሜትር አካባቢ ይሆናል። እንግዲህ ይሄ ከኛ ቤት ፊት ለፊት ነው። የኛ ቤት ታች አለ። ካሜራማኑ እንደው ሊያሳያችሁ ይችላል ብዬ አስባለሁ። የኛ ቤት ከዚህ አንድ መንገድ አለ። ከሱ ጀርባ የኛ ቤት ነው። ፍለፊት የኛ ከብቶች ሁሉ ወደዚህ ነው የሚወጡት። እና ይሄን ከልጅነቴ ጀምሮ ማቀው ቦታ ነው። እና በጣም ያሳዝኑኛል። ሁሌ አፈር ቆፍረው አምርተው ምን ብለው ኑሯቸው ግን ምንም አልተቀየረም። እና መንግስት ለነዚህ ወገኖች ምን ማድረግ አለበት ብዬ ሁሌም አስባለሁ። እንግዲህ ምንም ማድረግ አልችልም። መንግስት እነዚህን ወገኖቻችንን በተሻለ መልክ አምርተው ምርት እንዲያቀርቡ ለማድረግ እንግዲህ እዚህ አካባቢ ባለስልጣናት ምን እንደሚሰሩ አላቅም፣ ግን እነዚህ ባለሙያዎች በቀድሜ ልካቸውን ይህንን በመቆፈር ነው ህይወታቸውን እየገፉ ያሉት። በጣም የሚገርመው ነገር አንድ ጊዜ እኔ ተማሪ ሆኜ 11 ክፍል 12 ክፍል ስማር እዚህ ጋር ማለት ነው ቤት ምሳ እየበላን ጩኸት ነበር። ሲጮህ እየበረርኩ ስመጣ ሁለት እህቶቻችን አንደኛዋ ላይ ሙሉ በሙሉ ተደርምሶባታል። ይሄ ከላይ የምታዩት እንዳለ ላይዋ ላይ ተደርምሶባታል። አንደኛዋ ስትወጣ ከወገባ በላይ ነው የቀረችው። ተደርምሶባት ከወገባ በላይ ቀርታለች። ጮኸች። ህዝብ ተሰብስበው ቆፍረን ያወጣ ነው። እና አሁን እንጀራ ስንበላ ወይም በሸክላ ድስት የተሰራ ወጥ አጣጥመን ስንበላ ዝም ተብሎ አይደለም፣ በጣም ዋጋ የተከፈለበት ማቴሪያልን ነው የምንጠቀመው ለማለት ፈልጌ ነው። እና ህይወታቸውን አትርፈናቸዋል ሁለቱን እህቶቻችንን ለማለት ፈልጌ ነው። አብራችሁኝ ኑ። በድጋሚ ማን ነው? መሰረቴ እንዴት ነሽ? ሰላም ነው። ይሄን ቆፈርሽ በዚህ? አዎ። በዚህ ነው የምትቆፍሪው? አዎ። በየቀኑ ትቆፍሪያለሽ እንዴ? አዎ። አዎ። በቀን ስንት ትቆፍሪያለሽ? ሁለት ቀን። ሁለት ኬሻ? አዎ። ምንድነው አንቺ የምትሰሪው? በሼ ነው። በሼ ምጣድ? ምጣድ ነው የምትሰሪው? ምጣድ ነው። ስንት ነው አንቺ ደግሞ ምጣድ የምትሸጪው? አንድ ምጣድ 20 ብር ነው። 20 ብር? አዎ። ሌላ ነገር ሳትሰሪ? አልሰሪ። ገበስ ትምህርትስ አትማሪ? አልተማሪ። ለምን አትፈልጊም መማር? ወይስ ምንድነው? ወይስ ወደፊት አቅጃለሽ?
መልካም እሺ እሺ መሰረቴ እሺ ቻው እሺ እሺ አንቺ ስምሽ ማን ነው ታሪክ ታሪክ እንዴት ነው ታሪክ ስራ ሰላም ስራ ቆንጆ ነው ምን ዳንስ የምትሰሪው ምጣድ ነው ምጣድ ቆንጆ ምጣድ ሰራለሽ ማለት ነው የእንጀራ ስንት ብር ነው አንድ ምጣድ 25 ብር አዎ ያንቺ ቆንጆ ምጣድ ነው ማለት ነው አልተወደደም ይጎዳል አይደል አዎ ስትቆፍሪ የሆነ አፈር ላይሽ ላይ ወድቆብሽ አቀል ወይስ ተጎድተሽ አታቂም እንዴ ነው እንዴ አልተጎዳሽም ይጎዳል እንጂ ይጎዳል አይደል አዎ እሺ እሺ መሰረት አመሰግናለሁ እማማ ደህና ኖት ሰላም ኖት ሰላም ነው እንዴት ነው አፈር እየቆፈሩ ነው እስኪ እስኪ ያሳዩኝ ለኔ ካልታይም ኡርቃይም እህ አኔ ምጤ ይሄ የምንድን ነው ይሄ ምንድን ነው የሚሰሩበት በዚህ ምጣድ በዚህ ቆንጆ ምጣድ ይሰራል ማለት ነው የእንጀራ ምጣድ የዳቦ እንጀራ ይሰራል እንዴት ነው ምጣድ ዋጋ ስንት ነው 30 ብር 30 ብር ዳቦ ምጣዱ 30 ብር እንጀራ ምጣዱ 25 ብር አሃ የእንጀራ 25 ብር ስራ እንዴት ነው ግን አሁን ደህና ነው እርሶ በቀን ስንት ምጣድ ይሰራሉ ለምሳሌ ታወይ ጋውዶ እስቲ ንገሩኝ ታሪክ ያማራቱ አማራቱ የረክይ ታሪክ እሺ አፑኔ ምረት ያገ እ ካማይ ላታማይ አሃ እንግዲህ ቦላይትኛ ነው ያናገሩን በቀን 20 ወይም 10 ምጣድ ሰራለው እሺ ማማ መልካም ቀን ይሁንልዎት ታሪክ ጦሳ ወልቃይሞ አሜን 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 እሺ እሺ አንተ ከሙላ አው ሰው ይሁን ከማን አንተ ከሙ ኩክ ማይን ይሆን ከባ ይጣድ በሸና ወይስ ማይን ይሆን ጀበናይ ሌላው ደግሞ በፊት የኛ ሰፈር በጣም ደስ የሚል ነው በጣም በጣም አሁን መታዩት የከተማነት ስሜት ተስፋፍቶበታል የከተማነት ሰርቪሶች ምናምን ቤቶች ምናምን መሰራት ምናምን ተጀምሯል እኔ ልጅ በነበርኩ ጊዜ በጣም ደስ ይላል ገነት ነው የሚመስለው እ ከብዙ ደቂቃዎች ቆይታ በኋላ አንድ ሰው ብቅ ይላል ወደ በመንገድ ላይ ሁለት ሰው ብቅ ይላል እንደዚህ የተጨናነቀል ነበር አሁን ትንሽ ያው ዓለም እየተቀየረች ነው እየሄደች ያለችው ከተማነት ተስፋፋ ነው እየሄደ ያለው ዓለም እየሰለጠነች በሄደች ቁጥር መንገዱ ምንድነው አሁን ትንሽ ያልተመቸኝ ነገር በጣም ክራውድድ ሆኗል ሞተሮች ሞተር ብስክሌቶች አንድ ሞተር 6 ሰው ነው ጭኖ የሚሄደው ሞተር ለሞተር
انت ليه ولي جنالو سالباتي ولي جمر جنالو سالباتي ولي جمر يجانو بدرجاشين سالفو بطان تغرم يالو انا باتقالي هولوم نغر يهني مسلال ودفيت ناتنا باتيغا سيد ليلا بروغرام سرچيلاچو مولو بطام تقلالا بزو نغروش بزرزر يازا بروغرام يجيلاچو اندممالس تصفا درغالو لو داجوچي انا يدكو بتكبار يهنو اني مالمچاچو دغمو يني ماننت يهنو بتنشو ميدال ايدالو يادغنو دنگاي لارنم تولدنا يادغنو ይሄ ማለት ፈልጋለሁ ክብራትና ክብራን እንግዲህ የዛሬው ፕሮግራም በዚህ ተናቀቀል እግዚአብሔር ኢትዮጵያንና ኤርትራን ይባርክ።